ሰላም ሀረግ ነኝ። ዛሬ ሂስትሪ 12ኛ ክፍልን ሌሰን 1 ጀምረን ለመጨረስ እንሞክራለን። ከኔ ጋር ሁኑ። እሺ 1.1 ዴቨሎፕመንት ኦፍ ካፒታሊዝም ርዕሱ ይህ ነው። as you learned in grade 10 capitalism grew in the womb of decaying feudalism ይላል። ይህ ማለት ምንድነው? ካፒታሊዝም ያደገው ፌዴራሊዝም ዲኬ ሲያደርግ ወይም ፌዴራሊዝም የተዳከመ ሲመጣ ካፒታሊዝም አደገ ነው የሚለን። it has become the dominant economic system in the western world since the breakup of federalism ፌዴራሊዝም ከወደቀ በኋላ ወይም ፌዴራሊዝም ሰዎች መከተል ካቆሙ ወይም ያንን የኢኮኖሚክ ሲስተም ፌዴራሊዝምን የኢኮኖሚክ ሲስተም መከተል ሲያቆሙ ሰዎች ዌስተርን ወርልድ ላይ ምንድነው ዶሚናንት የሆነው ኢኮኖሚክ ሲስተም? ካፒታሊዝም ሆነ ማለት ነው። ስለዚህ many historians agree that fully fledged capitalism emerged in northwestern Europe, especially in Great Britain and Netherlands from 16th to 17th centuries when mercantilism was established. ይህ የሚለው ምንድን ነው? ረጅም ሴንቴንስ ነው ግን ይኸውልሽ ካፒታሊዝም ኢመርጅ ያደረገው ሞስትሊ ተብሎ የሚታሰበው ወይም የተጀመረው ተብሎ የሚታሰበው ኖርዝ ዌስተርን ዩሮፕ ውስጥ ነው። በተለይ ደግሞ ግሬት ብሪቴን እና ኒዘርላንዶች ላይ ተጀምሯል ተብሎ ይታሰባል። ከስንተኛው ዓመተ ምህረት እስከ ስንተኛው? ከ16ኛው ዓመተ ምህረት እስከ 17ኛው ሴንቹሪ ድረስ ማለት ነው። በዚህ ሴንቹሪ ደግሞ ምንድን ነበረ? መርቻንታሊዝምን ይከተሉ ነበረ፣ ኢስታብሊሽ ተደርጎ ነበረ ማለት ነው። መርቻንታሊዝም ምንድነው ነው የሚለው እዚህ ጋር መርቻንታሊዝም is defined as the distribution of goods that are brought at a certain price and sold at a higher price in order to generate profits. ይህ ምንድን ነው? መርቻንታሊዝም የሚባለው ምንድን ነው? የሆነን እቃ ወይም የሆነን ጉድስ በሆነ ዋጋ እንገዛለን። ከዛ ከገዛም በኋላ ያንን እቃ ወይም የገዛነውን ነገር ከፍ አድርገን መሸጥ ማለት ነው። ያም ፕሮፊት ያስገኘናል ማለት ነው። እሱ ማለት ነው መርቻንታሊዝም ማለት እሱ ማለት ነው። The ethics fostered by the Protestant Reformation of the 16th century helped to consolidate capitalism in the western world. የምንድን ነው? ፕሮቴስታንት ሪፎርሜሽን ነበረ። የፕሮቴስታንቶች ሪፎርም ማድረግ ምናምን ነበረ እና ያ ነገር በ16ኛው ሴንቹሪ ያ ነገር ካፒታሊዝም እንዲጠናከር አድርጎታል ነው የሚለው ዌስተርን ወርልድ ላይ ማለት ነው። Moreover, capitalism enjoyed the benefits of the rise of strong nation states in Europe. ካፒታሊዝም ምን አምጥቷል ማለት ነው? የዩሮፕ ኔሽኖች ስትሮንግ እንዲሆኑ ጠንካራ እንዲሆኑ አድርጓቸዋል ማለት ነው። This nation state succeeded in supporting the development of capitalism. Moreover, this nation state succeeded in supporting the development of capitalism through regulations, uniform monetary systems, public investments, and eventually made possible the shift from public to private initiative. እነዚህ ኔሽኖች ካፒታሊዝም እንዲያድግ አድርገዋል። ይህንንም ያደረጉት እንዴት ነው? ሬጉሌሽን ህግ በማውጣት ዩኒፎርም ተመሳሳይ የሆነ የገንዘብ ቅብብል በማድረግ ለምሳሌ ዶላር ከሆነ ዶላር፣ ብር ከሆነ ብር ማለት ነው። እና ደግሞ ፐብሊክ ኢንቨስትመንት እንዲኖር በማድረግ ካፒታሊዝምን እንዲጠነክር አድርገውታል ማለት ነው። ከዛም ምን ተፈጠረ ማለት ነው? ከፐብሊክ ወደ ፕራይቬት ኢኒሺዬቲቭ መፈጠር ተጀመረ። ማለትም ፕራይቬት የሆኑ ማለት ሰዎች ኢንዲቪዥዋሊ ካምፓኒዎችን ኦን እያደረጉ እንትን ማለት ጀመሩ፣ ማደግ ጀመሩ ማለት ነው። ከፐብሊክ ወደ ፕራይቬት ሄዱ ማለት ነው። Subsequently, capitalism gradually became the dominant economic system throughout the world. ከዛ እየቀጠለ ሲሄድ ካፒታሊዝም ዶሚናንት ሆነ ማለት ነው። throughout the world በቃ ካፒታሊዝም መከተል ጀመሩ ብዙ ስቴቶች። ከዛ in the 18th century mercantilism declined when a group of economic theorists led by Adam Smith challenged mercantilist doctrines. በ18ኛው ሴንቹሪ ምን ተፈጠረ? አዳም ስሚዝ የተባለ ሰውዬ የመርቻንታሊስት ዶክትሪኖችን ወይም አስተሳሰቦችን ወይም ፍልስፍናዎችን
በራሱ ዶክትሪን ወይም በራሱ ፍልስፍና መቃረን ጀመረ ማለት ነው። ቻሌንጅ ማድረግ ጀመረ። ይሄ እንዴት ይሆናል፣ ያ እንዴት ይሆናል እያለ እንትን ማለት ጀመረ ማለት ነው። እና ኢኮኖሚክ ቲዎሪስቶቹም የሚመሩት በአዳም ስሚዝ ነበር ማለት ነው። እና እነዚህ እና አዳም ስሚዝ ምንድነው በሊቭድ የሚያደርጉት? They believe that a state could only increase its wealth at the expense of another state's wealth while the amount of the world's wealth remained constant. ይህ ምንድነው የሚለው? አዳም ስሚዝ የሚያወራው ምንድን ነው? ስቴቶች ሀብታም እየሆኑ ያሉት ወይም ሀብት እያካበቱ ያሉት የሌሎችን ስቴቶች ሀብት በመውሰድ ነው እንጂ እንደ አጠቃላይ የዓለም ላይ ያለው የሀብት መጠን አድጎ አይደለም ነው የሚለው አዳም ስሚዝ ፍልስፍና ያ ነው። ምክንያቱም አንዳንድ ስቴቶች ምንድነው የሚያደርጉት? ከሌሎች ስቴቶች ሮ ማቴሪያል ወይ ያመጡና ከዛ በኋላ የሆነ ነገር ጨመር አድርገው ሰርተውበት ከዛ ለነዛ ስቴቶች ድጋሚ እነሱ ከሸጡላቸው ከፍ ባለ ዋጋ ለነሱ ይሸጣሉ። ያ ማለት ምንድን ነው? እነዛ ስቴቶች የሚሸጥላቸው ስቴቶች የደከሙ፣ እነዚህኞቹ የሚሸጡት ደግሞ ገዝተው የሚሸጡት ደግሞ ከፍ እያሉ ነው የሚሄዱት። ይሄ ወርልድ ዌልዝ ላይ ምንም ያመጣው ዲፍረንስ አይኖርም ማለት ነው። As a result of the decline in mercantilism, industrial capitalism arose in the mid-18th century due to the vast accumulation of capital during the phase of merchant capitalism and its investment in machinery. So አሁን መርቻንታሊዝም በዚህ ምክንያት እየተዳከመ ሲሄድ ኢንዱስትሪያል ካፒታሊዝም አሮዝ አደረገ ወይም መጣ ማለት ነው። ኢን ሚድ 18th ሴንቹሪ ላይ መጣ። ይሄም ምንድነው ምክንያቱ? በመርቻንታሊዝም አኪሙሌት ያደረጉት ካፒታል ወይም ገንዘብ ሰዎች ኢንቨስት ማድረግ ጀመሩ። ምን ላይ ኢንቨስት ማድረግ ጀመሩ? ማሽነሪዎች ጋር እና የተለያዩ ከፍ ያሉ ቢዝነሶች ላይ ኢንቨስት ማድረግ ጀመሩ ማለት ነው። ስለዚህ ኢንዱስትሪያል ካፒታሊዝም ተፈጠረ ማለት ነው። ኢንዱስትሪያል ካፒታሊዝም ማርኬት ዴቨሎፕመንት ኦፍ ማኑፋክቸሪንግ ፋክተሪ ሲስተም and led to the global domination of capitalist mode of production. ይሄ ምንድነው? ኢንዱስትሪያል ካፒታሊዝም የምናመጣ ማለት ነው። ፋክተሪዎች መፈጠር ጀመሩ እና የፋክተሪውን ሲስተም እንዲመጣ አደረገ ማለት ነው። እና ካፒታሊስቶች ግሎባል ዶሚኔሽን እንዲኖራቸው አደረገ ማለት ነው። የፕሮዳክሽን ግሎባል ዶሚኔሽን ወይም ግሎባሉን ኢንፍሉዌንስ የሚያደርጉ እንዲሆኑ አደረገ ማለት ነው። ካፒታሊዝም 5 ሜን ካራክተሪስቲኮች አሉት እና የመጀመሪያው ካራክተሪስቲክ ምንድን ነው? ፕራይቬት ኦነርሺፕ ነው። ካፒታሊዝም ኢዝ አን ኢኮኖሚክ ሲስተም ካራክተራይዝድ ባይ ፕራይቬት ኦነርሺፕ ኦፍ ዘ ሚንስ ኦፍ ፕሮዳክሽን ስፔሻሊ ኢን ዘ ኢንዱስትሪያል ሴክተር። ኢንዱስትሪያል ሴክተር ላይ ፕራይቬት ኦነርሺፕ አለ። ካፒታሊዝም ቅድም እንደተነጋገር ነው ፕራይቬት ኦነርሺፕ ነው ያለው። ማለትም ኢንዲቪጁዋል ፐርሰኖች ናቸው ወይም ትንሽ ግሩፕ ኦፍ ፒፕል ናቸው የሆነ ካምፓኒን ወይም የሆነ ፋክተሪ ሊድ የሚያደርጉት ማለት ነው። ከዛ the economy is run by individuals who own and operate companies and make decisions on the use of resources. ስለዚህ የካምፓኒያቸውን ሪሶርስ እንዴት እንደሚጠቀሙ ወይም እንዴት እንደሚሉ የሚወስኑት እነሱ ራሳቸው ናቸው ማለት ነው። ኦነሮቹ ወይም የካምፓኒው ምንድነው ገዢዎች ናቸው ማለት ነው። ስለዚህ ካፒታሊዝም አንደኛው ካራክተሪስቲክ ምንድነው? ፕራይቬት ኦነርሺፕ አለ ማለት ነው። ሁለተኛው ካራክተሪስቲክ ምንድነው? ካፒታሊስት ሶሳይቲ was characterized by the split between two antagonist classes. The capitalist class, the owners, which own the means for production, and the working class, which sold their labor to the capitalist class in exchange for wages. ሁለተኛው ካራክተሪስቲክ ምንድነው? እዚህ ጋር የሚያወራው ሁለት ሶሳይቲዎች ተፈጠሩ። ካፒታሊስት ሶሳይቲ እንትን ሲል ሁለት ሶሳይቲዎች ተፈጠሩ። የመጀመሪያው ሶሳይቲ ምንድነው? ካፒታሊስት ክላስ ነው የሚባለው ወይም the owners ዋናዎቹ የካምፓኒው ኦነሮች ወይም የፋክተሪዎቹ ኦነሮች ዋናዎቹ ሰዎች ቢዝነሱን ኦን የሚያደርጉት እነሱ ካፒታሊስት ክላስ ሆነው ተፈጠሩ። ከዛ ደግሞ the workers class ወይም the working class የሚባሉ አሉ። ሌበራቸውን ሶልድ አድርገው ወይም ጉልበታቸውን ሸጠው ደሞዝ የሚቀበሉ ከካፒታሊስት ክላሶች እነሱ ደግሞ ወርኪንግ ክላስ ይባላሉ ማለት ነው። ስለዚህ ሶሳይቲውን ካፒታሊስት ለሁለት ከፈለው ማለት ነው።
ከዛ unlike the previous systems, capitalism used accumulated capital to enlarge productive capacity rather than to invest in economically and unproductive enterprises such as pyramids and cathedrals. ስለዚህ ምንድነው እዚህ ጋር ሶስተኛው የካፒታሊዝም ካራክተሪስቲክ ምንድነው? አኪሙሌት ያደረጉትን ካፒታላቸውን ኦነሮቹ አኪሙሌት ያደረጉትን ካፒታላቸው ወይም ገንዘባቸውን ዌልዛቸውን ኢንቨስት የሚያደርጉት ምን ላይ ሆነ ማለት ነው? ኦቨርኦል ካምፓኒያቸውን የሚያሳድግ ነገር ላይ ወይም ፕሮዳክቲቭ እንዲሆኑ የሚያደርጋቸው ነገር ላይ ነው ኢንቨስት የሚያደርጉት። ለምሳሌ አዲስ ማሽን፣ ሌላ ተጨማሪ ማሽን መግዛት ሊሆን ይችላል፣ ወይ የተለያዩ ነገሮች ካምፓኒያቸውን ሊያሳድግ የሚችሉ አይነት ነገሮች ላይ ነው ገንዘባቸውን ኢንቨስት የሚያደርጉት ማለት ነው። ግን ልክ እንደ ድሮዎቹ ሲስተሞች ፒራሚዶች ላይ፣ ካቴድራሎች ላይ ምናምን ነገር ኢንቨስት አያደርጉም። አንፕሮዳክቲቭ የሆኑ ኢንተርፕራይዞች ላይ ወይም ምንም ሊያዋጣቸው ሊያሳድጋቸው የማይችሉ ኢንተርፕራይዞች ላይ ምንም ኢንቨስት አያደርጉም ማለት ነው። አራተኛው ካራክተሪስቲክ ምንድነው? the motive for all companies in the capitalist system is to make and sell goods and services only for profits. ይህ ምንድነው? ሁሉም ካምፓኒዎች ተመሳሳይ ሞቲቭ ኖራቸው። አንደኛው ካራክተሪስቲኩ ይሄ ነው የካፒታሊዝም። ከዛ ተመሳሳይ ሞቲቭ ኖራቸው። እሱ ሞቲቫቸው ምንድነው? ነገሮችን የተለያዩ የሚያመርቷቸውን ነገሮች ሸጠው ከዛ ከነሱ ሰርተው ሸጠው ከነሱ ፕሮፊት ማግኘት ነው። ስለዚህ የሁሉም ካምፓኒ ሞቲቭ ምን ሆነ? ይሄ ሆነ ማለት ነው። አምስተኛው ካራክተሪስቲክ ካፒታሊስት ሶሳይቲስ በሊቭ ማርኬት should be left alone to operate without government intervention። ይህ ምንድነው የሚለው? ካፒታሊስት ሶሳይቲዎች ምንድነው የሚያምኑት? ማርኬቶች መተው አለባቸው ብለው ነው የሚያምኑት። ማለት ከገቨርንመንት ጣልቃ ገብነት ነፃ መሆን አለባቸው ብለው ያምናሉ ማለት ነው ካፒታሊስት ሶሳይቲዎች። እና ዲስ አይዲያ ይሄ አይዲያ ደግሞ ከገቨርንመንት ይሄ ምንድነው ማርኬቱ ከገቨርንመንት ጣልቃ ገብነት ነፃ መሆን አለበት የሚለው አይዲያ ምን ተብሎ ይጠራል? ሊያሴዝ ፌር ተብሎ ይጠራል ማለት ነው። እና ትሩ ካፒታሊስቶች believe that a free market will always create the right amount of supply to meet the demand and all prices will adjust accordingly። ምንድነው የሚያስቡት? ትሩ ካፒታሊስት ነን ብለው የሚያስቡ ሰዎች ምንድነው እንትን የሚሉት? ማርኬቱ ፍሪ መሆን አለበት ማለት ምንም አይነት ኢንተርቬንሽን አያስፈልገውም። ማርኬቱ ራሱን በራሱ ሰፕላዩንና ዲማንዱን ባላንስ ማድረግ ይችላል። ፕራይሱም እንደዛው ማለት ነው፣ በተመሳሳይ መልኩ ማለት ነው። ስለዚህ የገቨርንመንት ኢንተርቬንሽን አያስፈልግም ብለው ነው የሚያስቡት ማለት ነው። The ideology of classical capitalism was articulated by Adam Smith። ያው የዚህ አይዲዮሎጂ አርቲኩሌት የተደረገው በአዳም ስሚት ነበረ እና መጽሐፍ ጽፎ ነበረ። ይህን አይዲዮሎጂም መልእክቱን ያስተላለፈውን በመጽሐፉ ነው። አን ኢንኳሪ ኢንቱ ዘ ኔቸር ኤንድ ካዝስ ኦፍ ዘ ዌልዝ ኦፍ ኔሽንስ በሚል መጽሐፉ ላይ ነው ይህን አይዲዮሎጂውን ወይም እንትኑን ሀሳቡን የገለጸው ማለት ነው። He was a Scottish economist and moral philosopher who is considered to be one of the forefathers of capitalism. ስኮቲሽ ኢኮኖሚስት ነበረ አዳም ስሚት እና ደግሞ ሞራል ፊሎሶፈር ነበረ፣ ፈላስፋ ነበረ ማለት ነው። እና የካፒታሊዝም ፋዘር ተብሎ ይጠራል። ከሚጠሩ ሰዎች አንዱ ነው እሱ ማለት ነው። ስሚዝ ሪኮመንደድ ሊቪንግ ኢኮኖሚክ ዲሲዥንስ ቱ ዘ ፍሪ ፕሌይ ኦፍ ሰልፍ ሬጉሌቲንግ ማርኬት ፎርስስ። አዳም ስሚዝ ምንድነው የሚያስበው? ፍሪ ማርኬት መሆን አለበት ብሎ ነው የሚያስበው። እና ስሚዝ ሰፖርትድ ዘ አይዲያ that laissez-faire economics that would benefit its practitioners while also promoting society's general welfare። ስለዚህ ስሚዝ ምን ብለው ይደግፋል ማለት ሊያሴዝ ፌር የሚለውን ቅድም ላይ የተነጋገርነውን ማለት ገቨርንመንት ጣልቃ መግባት የለበትም ያልነውን አይዲዮሎጂ ይደግፋል ነው የሚለው እዚህ ጋር። On the other hand, the growth of industrial capitalism in the 19th century created a vast new class of industrial workers whose generally miserable condition inspired the revolutionary philosophy of Karl Marx። ማለት ይህ ምንድን ነው? ኢንዱስትሪያል ካፒታሊዝም በ19 ሴንቹሪ እያደገ በመጣበት ታይም ላይ አዲስ ክላስ ኦፍ ኢንዱስትሪያል ወርከርስ ፈጥሮ ነበር አይደለ? በጣም ሚዝረብል የሆነ ኮንዲሽን በሆነ መልኩ ነበር የሚሰሩት። ማለት ፋክተሪዎቹ ለወርከርሶቹ ምቹ አልነበሩ
በጣም ላይክ ጤናቸው ላይ በጣም ችግር የሚያመጡ ነበሩ። የሚሰሩበት ሰዓት በጣም የተበላሸ ነበር እና በዚህ ምክንያት ካርል ማርክስ ሪቮሉት አደረገ ወይም ይህንን አሰራር ተቃወመ ማለት ነው። እና ካርል ማርክስ የሚባል ሰውዬ ነው። Marx suggested in the socialist system there was no private ownership and all means of production were collective or state-owned. Central planning determined how much would be produced and how all resources were allocated. ስለዚህ ማርክስ ምንድነው ሰጀስት ያደረገው? ሶሻሊስት ሲስተም ላይ ምንም አይነት ፕራይቬት ኦውነርሺፕ አልነበረም እና ምንም አይነት ፕሮዳክሽን አልነበረም። ማለት ምንም አይነት ፕሮዳክሽን ሳይሆን ፕሮዳክሽኑ ኮሌክቲቭ ነበረ ወይም በመንግስት ነበር ኦን የሚደረገው። ፕላን ይደረግ ነበር፣ ሴንትራል ፕላኒንግ ነበር በመንግስት እና ምን ያክል ፕሮዲውስ መደረግ አለበት ወይም ምን ያክል መመረት አለበት የሚለውን ነገር የሚወስነው መንግስት ነበር ማለት ነው። እና እነዚህ ፕሮዲውስ የተደረጉት ነገሮች ወዴት ሂዱ ወይም ምን ያክል አማውንቱ እዚህ ቦታ ላይ ይሰጥ፣ ምን ያክል አማውንቱ የት ይሰጥ የሚለውን የሚወስነው መንግስት ነበረ ብሎ ነው የሚያስበው። እና ይሄንን ትንሽ በተወሰነ መልኩ ይደግፍ ነበር ማለት ማርክስ። እና therefore the antithesis of capitalism is Marxian economics። የካፒታሊዝም ተቃራኒ ምን ሆነ? ማርክሲያን ኢኮኖሚክስ የሚባል ነው ማለት በካርል ማርክስ የሚመራ ማለት ነው። እና he believed that capitalism brings about class segregation between the capitalist class and the working class። ምንድነው የሚያስበው እሱ በሊቭ የሚያደርገው ማርክስ ካፒታሊዝም የሶሳይቲ መከፋፈል አምጥቷል ብሎ አስቧል። እሱም ትክክል ነው። ካፒታሊስት ክላስ እና ወርኪንግ ክላስ ተብሎ ስለተከፈለ ማለት ነው። እና according to Marx the exploitation of the surplus value of labor is one of the major drawbacks of capitalism። ማርክስ ምን ብሎ ነው የሚያስበው? በጣም ሌበርን በጣም እንትን ይሉ ነበረ ማለት ይበዘብዙ ነበረ። ካፒታሊስት ክላስ ላይ ያሉት ሰዎች ሌበርን በጣም ይበዘብዙ ነበረ እና በዚህ ምክንያት ይሄ ችግር ያመጣል፣ ወደፊት ችግር ያመጣል ብሎ ያስብ ነበረ ማለት ነው። ወይም የካፒታሊስት ድሮባክ ወይም ዲስአድቫንቴጅ መጥፎ ሳይዱ እሱ ነው ብሎ ያስብ ነበረ። እና he said that the working people possess personal property or capital in the form of their labor። ወርኪንግ ፒፕሎች ፐርሰናል ፕሮፐርቲ አኪሙሌት እያደረጉ ያሉት በጉልበታቸው ነው እንጂ ሌላ ምንም አይነት እንትን የለም ማለት ምንም አይነት ዌልዝ እያካበቱ አይደለም ብሎ ነው የሚያስበው። እና ሌበራቸውን ሽጠው ለሌሎች ሰዎች ዌጅ ነው የሚቀበሉት ብሎ ነው የሚያስበው ማለት ነው። ኦኬ ሶ ምንድነው የሚያስበው እሱ ሌበራቸውን ሸጠው ከዛ በኋላ የሚያስፈልጋቸውን ትንሽ ነሰሲቲዎችን ወይም ምግብ ሊሆን ይችላል ወይ ነገር ሼልተር ሊሆን ይችላል እሷን እንትን ብለው መኖር ነው በቃ። እነሱ ጋር ሀብት የሚቀመጠው in the form of their labor ነው፣ ጉልበታቸው ነው በቃ። ሌላ ሀብት የላቸውም ማለት ነው። እና ዌጃቸውን በጣም ትንሽ ነው ማለት ነው የሚከፈላቸው። the employer however also earns a profit from the workers labor። ኢምፕሎየሩ ግን ቀጣሪዎቹ በጣም ብዙ ያገኛሉ ማለት ነው ከወርከሮቹ ጉልበት። Marx also argued that capitalist economics would weaken in systematic crisis። ማለት ይሄም እንደዚህ አይነት ነገር መፈጠሩ እንደዚህም ሆኑ at some point ይሄ ካፒታሊስት ኢኮኖሚው ማለት ይዳከማል ብሎ ያስባል። እና የሚዳከመው ላይክ በመጥፎ መልኩ ነው ብሎ ነው የሚያስበው። እና this crisis would cause social disturbance። social disturbance between በሁለቱ ክላሶች social disturbance ተፈጥሮ ችግር ይመጣል ብሎ ያስባል። እና wealth would become more and more concentrated into the hand of even more privileged class። wealth በዚህ አይነት ከቀጠልን ዌልዙ more of accumulate የሚያደርገው ቀጣሪዎቹ ጋር ነው እንጂ በቃ ሌሎች ክላሶች የሞቱ ማለት እንትን እያሉ እየደከሙ ይሄዳሉ ወርከርስ ክላሶች። ካፒታሊስት ክላሶች ደግሞ ኤክስትሪምሊ በቃ ሀይ ይሆናል እና የዌልዝ ዲስትሪቢዩሽኑም ኢኩሊብሪየም ላይ አይሆንም ማለት ነው። this crisis would cause social disturbance ብሏል። ከዛ ማርክስ also predicted the inevitable overthrow of capitalism in the proletarian led class war። ምንድነው እዚህ ጋር ያለው? ፕሪዲክት አድርጎ ነበር ማርክስ በቃ በሁለቱ ክላሶች መካከል ዋር ይፈጠርና ይወድቃሉ የሚለውን ፕሪዲክት አድርጎ ነበረ። ይሄ ኢንቪቴብል ነበር በዚህ መልኩ ከቀጠን
ብሎ አስቦ ነበረ ማለት ነው። ሌሰን 1 አይ ቲንክ ይሄ ነው። ሌሰን 2 በሚቀጥለው ቪዲዮ ላይ እቀጥለዋለሁ እና አይ ሆፕ ኢት ዋዝ ሄልፕፉል ነበር ብዬ አስባለሁ። አመሰግናለሁ።